የብዙ ባህሎች ሃይማኖቶችና ሴቶች ባለቤት የሆነችው ኢትዮጵያ ብሔርና ብሔረሰቦቿን እንዲሁም ደግሞ ህዝቦቿን የምትዘክርበት ቀን ሰይማ በተለያዩ ኩነቶች ማክበር ከጀመረች 15 ዓመታት አልፈዋል። 16ኛውን ደግሞ በነገው ዕለት በድሬዳዋ ከተማ ለማክበር መሰናዶች መጠናቀቃቸውም ተሰምቷል። ወንድማማችነት ለህብረ ብሔራዊ አንድነት በሚል ርዕስ የሚከበረው ይኸው በዓል አከባበሩ ወቅታዊውን የሀገራችንን ሁኔታ ታሳቢ በማድረግ በደም ልገሳና መሰል አንድነትን በሚያንጸባርቁ ተግባራት ይታሰባል ተብሏል። ታዲያ ይህ በዓል ለምን እንደሚከበርና መከበሩ ስለሚያስገኘው ፋይዳ ጠይቀናል። ሪፖርተራችን ረዴት ሸቱ ያዘጋጀችውን ተከታትለን እንመለስ። የብዙ ሺህ ዓመታት ታሪክ ባለቤት እንደሆነች የሚነገርላት ሀገራችን ኢትዮጵያ በማህበራዊ፣ ባህላዊና ታሪካዊ እሴቶቻቸው ተዛምደውና ተሳስረው የሚኖሩ አያሌ ብሔር ብሔረሰቦችና ህዝቦች ያላት ሀገር መሆኗ ይነገራል። በርካታ የታሪክ መጻሕፍት እንደሚመሰክሩት ከሆነ እነኚህ ብሔርና ብሔረሰቦች ኢትዮጵያ ውጫዊም ሆነ ውስጣዊ ችግር በገጠማት ጊዜ አለንልሽ በማለት ከፊት ጋሻ ከኋላም ደጀንና መከታ በመሆን ልዩነታቸውን በአንድነት በማጉላት ሀገራቸውን ሲጠብቁ ለእሷ መስዋዕት ሆነው ዋጋ ሲከፍሉ ኖረዋል። እየኖሩም እንደሚገኙ ነው የሚገለጸው። አንድ አካባቢ የሰፈሩና የራሳቸው ታሪክ፣ ባህልና የጋራ መግባቢያ ቋንቋ እንዲሁም ከዘመን ዘመን ሲተላለፍ የቆየ ማንነት ያላቸው ሰዎች ብሔር ብሔረሰብና ህዝቦች እንደሚባሉ በኢፌዴሪ ህገ መንግስት ተቀምጧል። በዚሁ መሰረት የፌዴሬሽን ምክር ቤት ለ76 ብሔር ብሔረሰቦችና ህዝቦች እውቅናን የሰጠ ሲሆን ኢትዮጵያ አሁን የምትተዳደርበት ህገ መንግስት ህዳር 29 መጽደቁን ተከትሎ በየአመቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን እንዲከበር መወሰኑን ከምክር ቤቱ ያገኘነው መረጃ ያመለክታል። በዚህ መሰረትም ቀኑ በሀገር አቀፍ ደረጃ መከበር ከጀመረ እነሆ ዘንድሮ 16ኛ ዓመቱን ደፍኗል። በ1999 ዓመተ ምህረት የኢፌዴሪ ፌዴሬሽን ምክር ቤት ህገ መንግስቱ የጸደቀበት ህዳር 29 የብሔር ብሔረሰቦችና ህዝቦች ቀን ተብሎ እንዲታሰብ አድርጓል። ለዚህ ማነሻው በኢትዮጵያ በርካታ ብሔር ብሔረሰቦችና ህዝቦች በጋራ የሚኖሩት ስለሆነ የጋራ የቃል ኪዳን ሰነዳቸው የጸደቀበት የህገ መንግስት ቀን የብሔር ብሔረሰቦች ቀን ተብሎ እንዲታሰብ ወይም እንዲከበር ተደርጓል። በዚህ ማነሻ ላለፉት 15 ዓመታት የብሔር ብሔረሰቦችና ህዝቦች ቀን በፌዴሬሽን ምክር ቤት አስተባባሪነት በተለያዩ ክልልና ከተማ አስተዳደር አዘጋጅነት ሲከበር ቆይተዋል ማለት ነው። በኢትዮጵያ ያሉ የብሔር ብሔረሰቦችና ህዝቦች ባህል፣ ቋንቋና ማንነታቸውን እንዲያስተዋውቁ አላማ በማድረግ መከበር የጀመረው ይኸው በዓል በኢኮኖሚ ሆነ በማህበራዊ መልኩ ለሀገሪቱ በርካታ ጥቅምን ስለማስገኘቱ ነው የሚነገረው። በርካታ ብሔሮች የማናውቃቸው ብሔሮች ማንነታቸው ታውቆላቸዋል፣ ቋንቋቸው ታውቆላቸዋል፣ ባህላቸው ታውቆላቸዋል። ይህ መታወቁ ደግሞ አብዛኛው ቦታ ላይ የቱሪስት መስህብ እንዲሆኑም ተደርጓል። ከኢኮኖሚ አንጻርም ካየ ጠቀሜታው ተገንቷል። በትስስርም ካየን በአንድነት የምንኖር ለአንድ አላማ ለአንድ ሀገር የምንኖር ህዝቦች ሆነናል። የቋንቋ፣ የማንነት፣ የባህል ልዩነቶች እያሉ በአንድነት ማኖርም እንደሚቻል ከኛም አልፎ ለሌሎች የአፍሪካ ሀገራትና ለዓለማት ልምድ ከኛ እንዲወስዱም ጭምር በር የከፈተና እኛም በዚህ እድለኛ መሆናችንን በዚህ አጋጣሚ ለማንሳት ያህል ነው። እስካሁን በተሰሩ ጥናቶች መሰረት የ75 ብሔረሰቦች ታሪክ አጠር አጠር ተደርጎ ተከትበው እንደተቀመጡ ያሳያል። ቀሪው ያልተዳሰሱ ብሔረሰቦችም ማንነትን ለማወቅና ትውፊታቸውን በታሪክ ሰንዶ ለማስቀመጥ በቅርቡ ጥናቶች እንደሚደረግም ሰምተናል። ላይ የኢትዮጵያ ብሔረሰቦችና ህዝቦች የባህል ፕሮፋይል ለማጥናት በዝግጅት ላይ ነን ያለ ነው። በእርግጥ ይሄ በዚህ ዓመት ሳይሆን ቀደም ሲል ከ2-3 ዓመት ቀደም ብሎ ከፌዴሬሽን ምክር ቤት እና ከአዲስ አበባ ዩኒቨርሲቲ ጋር የእኛ ሚኒስቴር መስሪያ ቤት ወይም ባህልና ቱሪዝም ቀደም ሲል የነበረው አሁን ደግሞ ባህልና ስፖርት ማለት ነው፣ ይህንን ጥያቄ ለመመለስ እና ሳይንሳዊ ምላሽ ለመስጠት እንዲያስችል ከነዚህ ባለድርሻ አካላት ጋራ አንድ ላይ ጥናት እንዲካሄድ ሀገር አቀፍ ጥናት እንዲደረግ የመነሻ ጽሁፍ ተዘጋጅቶ የመነሻ ካፒታልም በጀት የሚቻልበት ጥናቱን ለማስጠናት የሚያስችል በጀት ተጠይቆ ነበረ። ነገር ግን ያው እዚህ ላይ ያለው እንትን የእኛ ሚኒስቴር መስሪያ ቤት ፍላጎት ብቻ ሳይሆን
እንዳልኩሽ ፌዴሬሽን ምክር ቤት ዩኒታ ማግኘት አለበት። የዘንድሮን የብሔር ብሔረሰብና ህዝቦች ቀንን የምታዘጋጀው የድሬዳዋ ከተማም እንደ ከዚህ ቀደሙ ሁሉ በዓሉን ለማክበር በቂ ዝግጅት ስለማድረጓ የተነገረ ሲሆን አሁናዊ የኢትዮጵያ ሁኔታን ታሳቢ በማድረግ ደም የመለገስ ለመከላከያ ሰራዊትና ለተፈናቀሉ ወገኖችም ድጋፍ የማሰባሰብ ስራ ይከናወንበታል ተብሏል።